ጊልዶ ምን ነው ጠፋ? አገኘ የራስን በቃቅ ወነት ነው ተጋባን የተባለው? አላ ገባሩ በቃ ቆረጥክ? ለብቻዬ በቃ ለብቻዬ አሳኩ ዘዋሪ ነች ይባላል። ዞራ ዞራ እኔ ናት ዞራ ዞራ በጣም ነው ምትወዳም ማለት ነው። ብሶብኛል ዛሬ ደሞ ደሞ ካሙዚሻልኛል ያለሽ ነው ምን ትላለሽ? እኔ አሪፍ የቤ ልጅ ላጣብስ አታሳዩም ለኔ ከሷልና ዲጄ ካሪግ ዘይማን ሰርቋል ይባላል እውነት ነው? ስማም አዎ ደባ ነው በእንግሊዘኛ ቅስሙን የሚሰብር ነገር ነው የተናገርከው ምንድነው ያልከው? መቀሌም ሆነ አዋሳ ሁለቱም ላንተ ሀገር ነው አይደል? አሁን አሁን ሁሉም ነው ሀገር ግብጽ ደግሞ ያባይን ግድም መታለው ያለ ኢትዮጵያ ላንተ ክብር የኔማ ጋንቺው ጅማ አለም ፎሊዮ ነው አለም ነው ታንሽ ለት እንግዲህ አዎ መላስ ሊቀና ነገር ነው የሚያወሩ ሊፕስቲክ ነገር ነው የሚያወሩ አዛቂ ሃኒ መንገድ ላይ ቻችሁ እኮ ነው የደወልኩት ስልክ ታነሳልኝ ወይስ አታነሳም ብዬ ማለት ነው አልሰማሁትም ጧት ጆሮሽን ሳታጸጂ ነው ያወጣሽ ምን አይነት ጆሮ በቀን ሁለቴ ጆሮሽን አጽጂ ይሄ አሁን ምን ትቻለሽ እዚያ አካባቢ ድሩዮች ስላሉ ነው አይደለ? እንዳያስቸግሯት ወገቧን በደንብ ያስቆ ጠበቅ አድርጓት በደንብ ጠበቅ አድርጓት። እውነት አንተ ጥሩ ሰው ነህ። ስላወቅ ደስ ብሎኝ ነው ይባላል። ሁለት ባልዲ ውሃ ስንት ባልዲ ውሃ እንደሚይዝ ማወቅ ፈልጋችሁ ነው አይደለ? እኔ ባለፈው ሞክሬው ነበር ሁለት ባልዲ ውሃ ነው የሚያዝ። ግን መሞከር ከፈለጋችሁ ሞክሩት እና ስንት ባልዲ እንደያዘላችሁ ትነግሩኛላችሁ። ይቅርታ አቋረጥኳችሁ። አኔ በቃ በኋላ እንገናኛለን። ዛሬ ማመነችካ ሞኝ አይደለች። ይህ ስግብግብ ጁንታ ታ ታ ታ ጁንታ ታ ታ ታ ጁንታ ታ ጁንታ ታ ጁንታ ታ ታ ጁንታ ታ ታ ጁንታ ታ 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 ጁንታ ታ እንዴት እንዴት ሰውነትሽ ከኔ ጋር ወጭ እንዲለምድ ተፈቀድሽ? ምን አይነት ካሃዲ ነሽ? አፈር እንዳይነካሽ ባልኩኝ እንደምንጣፍ ስለተነጠፍኩልሽ መልከስከሱ ሲሆን ከገዛ ጓደኛዬ ጋር ምን አይነት አረመኔ ነሽ? ካሃዲ ጭራሽ ያላገጭብኝ ነው አንቺን በጣም ይሄ በቃ ተሰክቷል ይመችሽ አይደል ያስኮ ሱሪ ስንት ነው 800 ብር ቀንስ 400 ብር ቀንስ 200 ብር ቀንስ በነጻ ቀንስ እሺ ዛሬ ሰራውት አለ ዛሬ ቀኑን ሙሉ ይሰራውት ብር ጨምሬ ልስጥ ቀንስ ኦኬሽ ሱቁን አንድ ላይ ልስጥ ሄደን ቀበሌ እንፈራራ እሺ አንተ ምን ሆነ ነው እንደዚህ ጠፋው ማለት አልገባኝ ምን ሰፈሩ ስንገናኛል ነበር እንዴ እንሰሙን አይደለም እኔ ያልኩ ቲክቶክ ላይ ምን ሆነ ነው ጠፋው ባክላፕስ ውጪ ነው እጭ እንደዚህ እጅ የሚልቀል ዳቀል ዳላልኩም ምን ቀልዴ መስሎሽ ነው እንዴ የምሬ ነው እኔ ስለሰውን ምንም ማያገባኝ ባለፈ ያበደርኩን ብሬ መልስልኝ እሱ ነገር አይደነ እንዴት ነኝ በቀን 3ቴ ለሙጥ ሽሮ እየበላው አእምሮ ይቀጭጫል ልበላት አንተ በልጣጣ አመዳን ብላ ሚስቴ ጥላኝ ሄደች ልበላት ችጋራ አፈራ በላይ ልበላት ደና ነኝ ትምርት እንዴ ነው ስራ ፈዝቼ ሽንት ቤት ሲመጠጥ እንኳን አፍንጫዬን ይዤ ማየት እንደጀመርኩ አላወቀ ጸጉሬ ንፍ እያለ መባረሪን አልሰማም ማለት ነው ትምህርት አሪፍ ነው አንተ ግን ጠፋ ጣሳ ሳፋ 3 ኪሎ ሙዝ ስሰርቅ ተይዤ ታስሬ በቅርቡ እንደተፈተሉ ንገራት እንዴ ወዲ ያልከው ሰምቻለሁ እንዳገባ ሰምቻለሁ እንዴ በሆዲ ያልኩትን ሰማች
እሺ በልቻው ያሟል አዎ ያመኛል ማንንም ሸበቅስ ነው አቤል ሲደን ተፈስ ነገር ጎንጉኝ አቤቴ አይውልሽ እኔ ቢዝነስ እየሰራው ነው እሺ አዎ እንዳንቺ ቁጭ ብዬ ጡረታ አልጠብቅም የሚጦራውም እኮ የታደለ ነው የንጨሽበት እጅ ባክሽ እኔ ቢዚ ባልሆን አስጨርስሽ ነበር አረ ይበዝብዝሽ ከደረዳ ሰሚያት እው ዳማ ልክልሻለሁ እሺ መቼም የሰራው ነገር አይሆንልሽም ቁማር ነው ታከፍልሽ ዳማ ልክልሽ አብዳ ወንድሜ ስፖርት ዓለም ታየችኝ ባንቺ ውስጥና በፍቅር ኩራስ በላምባዲና ውሩ አንቺ አንቺ ውሩ ቲ ውር አቤት ምን እንዴ ቆይ አንቺ እንደድመት ውር ካልተበሸት ስሜም እንዴ ሰምተሻል ደፋር ነኝ ዮንሽ ድመት ምን ዶግ ነው በጋድ አሁን ድመት ስላልኩሽ ነው አይደል ውሻ ነው የምትይ አዋ እሺ አሁን እሱን ታየው ነው ወይዘሮ እስከለችን ነው ቡና ጠጡ ባያቸው አረ ባክ ቀልዴን አይደለም ይጅና ንገራቸው ቆይ ምን በይ ነው ያልኩሽ ኑ ቡና ጠጡ አዎ እንደትረሹ ትክክለኛ አባባል ትክክ በቃ ከባገ በጣም ትክክል ነሽ በጣም ትክክል ነሽ ኢንቦክስ አርጊ አንዳንድ ነገሮችን እናውራ እንገናኝ አንዳንድ የሚሰሩ ስራዎች ከዛ በኋላ የሆነ ጻልሽ ነበርና እንትን አለው ለአባቱ እንትን ስለመደመር ያስተማረው ከዛ አንድ እና አንድ ሁለት ነው አለ አባቱ ከዛ ልጅ አይደለም አንድ እና አንድ 11 ነው አለ አንቺ ተቀልሽ ከዛ አባቱ ተናደደና ቢያስረዳ አይሰማም ልጅ ከዛ እሺ አለና ሄድና ሁለት ከረሜላ ገዝተናለውና ይዞ መጣ ከዛ እናትየውና አባትየው በሉት ማለት ከዛ ለኔ ሲል ዘጠኙን ብላ